ለማነስ ማለት እንግዲህ በ በሰውነታችን ውስጥ የሚገኘው ቀይ ደም ሴል ቁጥሩ ሲቀንስ በተለያዩ ምክንያቶች ሊሆን ይችላል እና ወደ ተለያየ የሰውነታችን ክፍል የሚሄደው ኦክስጅን የመሸከም አቅሙ ሲቀንስ የሚከሰት ህመም ነው ለማነስ ተብሎ የሚገለጸው ማለት ነው። የደማነስ መከሰቻ ምክንያቶቹ በጣም ብዙ ናቸው። ምንድነው ኖርማሊ ቀይ ደም ሴላችን የሚጠቀመን ያ በሰውነታችን ውስጥ ኦክስጅን ተሸክሞ ለተለያዩ የሰውነታችን ክፍል ማድረስ ነው ዋናው እንትን። ስለዚህ የደማነስ መከሰቻ መንገዶቹ ብዙ ናቸው የዚህ የቀይ ደም ሴል ቁጥር የሚቀንስበት ማለት ነው። አንደኛ ቀይ ደም ሴል ፕሮዳክሽኑ ወይም የመመረት መጠኑ ሲቀንስ፣ ሁለተኛ በተለያዩ የበሽታ ምክንያቶች የቀይ ደም ሴል ዲስትራክሽን ወይም ሰውነታችን ውስጥ በሚጠፋበት ወቅት ሊቀንስ ይችላል። ሶስተኛ መንገዱ ደግሞ የቀይ ደም ሴል በደም መፍሰስ ምክንያት ከሰውነታችን ውስጥ በሚወጣበት ምክንያት ሊቀንስ ይችላል ማለት ነው። ደም ማነስ ያው ሲከሰት ዋናው የሰውነታችን የኦክስጅን አቅርቦት ያንሳል ማለት ነው። በዛ ምክንያት ሰዎች የመድከም ስሜት ሊሰማቸው ይችላል። በሚያዩበት ጊዜ አይናቸው ብዥ ብዥ ማለት የማዞር ስሜት ሊከሰት ይችላል። እንዲሁም ከፍ ሲል ደግሞ የደም ማነስ መጠኑ በጣም ሲብስ የልብ ድካም የማስከሰት ወይም ሰዎች የልብ ድካም ያላቸው በሽታ ሰዎች የልብ ድካማቸው እንዲባባስ የማድረግ እንትን ሊያስከስት ይችላል ማለት ነው። እነዚህ ናቸው የደም ማነስ ምልክቶች። ደም ማነስ ማንኛውም ሰው ላይ ሊከሰት ይችላል፣ ግን በብዛት ይከሰትባቸዋል ተብሎ የሚገለጹ ሰዎች በተለይ የአይረን ፎሌት ሪኳየርመንት ነው ፍላጎታቸው በጣም ከፍ ያለ ሰዎች፣ በተለይ የሚያድጉ ህጻናት፣ እርጉዝ እናቶች እንዲሁም የሚያጠቡ እናቶች ላይ በተለየ የደም ማነስ የመከሰት መጠኑ የመጨመር ቴንደንሲ አለው። ምክንያቱ ምንድነው? እነዚህ ሰዎች ከሌላው ሰው በተለየ የነዚህ ንጥረ ነገሮች የቀይ ደም ሴል ለመመረት የሚያስፈልጉ ንጥረ ነገሮች በተለየ ፍላጎት አላቸው ማለት ነው። ስለዚህ የፍላጎትና የአቅርቦት ወይም የአወሳሰድ አለመመጣጠን ሲኖር ደም ማነስ ሊከሰት ይችላል። በተለይ የጾታ እንትኑን ደግሞ ስናይ በተለይ ደግሞ ደም ማነስ ሴቶች ላይ የመከሰት በተለይ በጣም ዓለም ላይ ኮመን ተብሎ የሚገለጽ የደም ማነስ አይነት አይረን ዴፊሸንሲ አኒሚያ ወይም የአይረን ንጥረ ነገር እጥረት ምንነው ነው እሱ ሴቶች ላይ በተለየ ይከሰታል። ምክንያቱም ያው ሴቶች እንደምናውቀው በወር አበባ ምክንያት፣ በወሊድ ምክንያት፣ በማጥባት ምክንያት አይረንን ከሰውነታቸው ይወጣል። በዚህ ምክንያት ለአይረን ዴፊሸንሲ አኒሚያ ወይም የአይረን ንጥረ ነገር እጥረት ለምንለው የደም ማነስ አይነት የተጋለጡ ናቸው ማለት ነው። ደም ማነስ የሚመጣበት በጣም ብዙ ምክንያቶች አሉት። ከነዛ ውስጥ ኮመን እንትኖቹን ብንወስድ የንጥረ ነገሮች እጥረት፣ የአመጋገብ ስርዓት አንደኛው ነው። አመጋገባችን እነዚህ ንጥረ ነገሮችን ያካተተ ከሆነ ደም ማነስን የመከላከል እንትን ሊኖር ማነው ቴንደንሲ ሊኖረን ይችላል። ሁለተኛ ምግቦቻችን ውስጥ አይረንን፣ ፎሌትን፣ ቫይታሚን ቢ12 ሪች የሆኑ ምግቦችን መመገብ ሁለተኛው መንገድ ነው። ሶስተኛ በየጊዜው ቼክ በማድረግ በተለይ እንደዚህ አይነት ምልክቶች ካሉ ቶሎ ሕክምና የደም ማነሱ ሳይባባስ ምልክቶቹ ሲኖሩን በጤና ተቋማት ሄደን ምርመራዎችን በማድረግ እና ቶሎ ሕክምና በማድረግ መከላከል ይቻል ይችላል። የደም ማነስ ሕክምና ዋናው መንገዱ ምንድነው ያመጣው የሚለውን ነገር ማወቅ ነው በቅድሚያ። ስለዚህ እንደ ምክንያቱ ህክምናውም የተለያየ ነው የሚሆነው። ለምሳሌ አይረን ዴፊሸንሲ አኒሚያ ነው ብለን የምናስብ ከሆነ ወይም የተገኘው ነገር የአይረን ንጥረ ነገር እጥረት ነው ከተባለ ህክምናውም አይረን በመድኃኒቶች የተዘጋጁ አሉ፣ አይረን በመስጠት ይታከማል ማለት ነው። እንዲሁም ፎሌት ዴፊሸንሲ ከሆነ
በመድኃኒት የተዘጋጁ ፎሌት እንዲሁም ቫይታሚን ቢ12 በመስጠት ህክምና ማድረግ ይቻላል። ሁለተኛው ትሪትመንት ደግሞ ደም ማነስን ያመጣው ምክንያት መታከም ይኖርበታል ማለት ነው። የተለያዩ በሽታዎች ሊኖሩ ይችላሉ ከደም ማነስ ጋር አብረው የተያዙ። እነሱ አብረው ሲታከሙ ደም ማነሱም ሊስተካከል ይችላል። ሶስተኛው ህክምና በጣም ሲብስ የደም ማነስ መጠኑ በጣም ካነሰ እንዲሁም ሰዎች ላይ የኦክሲጅን እጥረታቸው በጣም ከቀነሰ የኦክሲጅን ወይም የአየር ማጠር ካመጣባቸው የደም ማነው የልብ ድካም ካመጣባቸው የደም መስጠት ህክምና ሊደረግ ይችላል። ይሄ የደም ማነስ መጠኑ ከፍተኛ በሚሆንበት ጊዜ የሚሰጥ ህክምና ነው ማለት ነው። ስለዚህ ደም በመለገስ በራሱ ደም ማነስን ማከም ይቻላል ማለት ነው እንጂ ዋናው ህክምና ደም ማነስ ምክንያቶቹን አውቀው ምክንያቶቹን በማከም ላይ የተመሰረተ መሆን አለበት ማለት ነው።